ሰላም ጤና ይስጥልን ተመልካቾቻችን እነሆ ለታዊ ዝግጅታችን ጀምረናል። ለታዊ ዝግጅታችን ዛሬ የመረው ከናንተ ጋር ቆይታ ማድረግ ነው ያሱ ማቴዎስ ከመላው ስቱዲዮ ባርማዎች ጋር በጋራ በመሆን ነው። አብራችሁን ቆዩ ይልኩኝ። በዛሬው ዝግጅታችን መወያያ አጀንዳ አድርገን ያዝነው ዜጎች መፈናቀልና ሞትን በዘላቂነት እንዴት መቅረፍ ይችላል፣ ማን ምን ቢያደርግ ይችላል የሚሉ ጉዳዮችን በስፋት ያነሳን ቆይታ እናደርጋለን። ከዚህ ጋር በተያያዘ የተለያዩ ጉዳዮች በተለያዩ ወቅቶች ሃይማኖት ተቋማትም ሆኑ ዜጎችን ተኮር ያደረጉ በተለይም ከትግራይ ክልል፣ አማራ ክልል፣ ኦሮሚያ ክልል መሰል በሆኑ ቦታዎች ሁሉም ማለት በሚቻል ደረጃ ዜጎች ይፈናቀላሉ፣ ይሞታሉና እነዚህ ጉዳዮችን ማን ምን ቢያደርግ ይችላል፣ ዘላቂ ሰላምን ለማምጣት እንዴት በጋራ መስራት ይቻላል የሚሉ ጉዳዮችን ያነሳን ቆይታ እናደርጋለን። ከዚህ ጋር በተያያዘ እናት ፓርቲ መግለጫ አውጥቷል። ትላንት መስከረም 20 ላይ በተለይ የእምነት አባቶችን ሞት በመቃወም በጽኑ ያወገዘበት ሁኔታ አለና እንደው ዘላቂ ሰላምን ለማምጣት እንደ ፓርቲ ምን እየተሰራ ነው የሚሉ ጉዳዮችን እንዲያነሳን ቆይታ እናደርጋለን። አብሮነታችሁ ከኛ ጋር ይሁን እያልን እንግዳ አድርገን የጋበዝነው አቶ ጌትነት ወርቁ የእናት ፓርቲ አመራር ናቸው። ከእሳቸው ጋር ቆይታ እናደርጋለን። አክብረው እዚህ ስቱዲዮ ድረስ ስለመጡ በአድማጭ ተመልካች ስም ላመሰግኖ ትወዳለሁ። ረዘም ላለ ጊዜ ተጠፋፍተን ነበር እያሱ፣ አመሰግናለሁ። እንግዲህ እንደ ፓርቲም እናንተ ያነሳችኋቸው ጉዳዮች አሉ። በተለይ አሁን የዜጎች መፈናቀልም ሞትም እንግልትም አሰቃቂ ጉዳዮችም በየጊዜው እኛ እየሰማን ያለንበት ሁኔታ ቀጥሏል እና እንዴት ነው እንደው መግለጫ ትላንትና ዕለት ያወጣችሁበት ሁኔታ አለ፣ እንዴት ነው ከዛ ብንነሳ ብዬ ነው። መግለጫውን እንዴት ልታወጣችሁ ቻላችሁት? ምንድን ነው ምክንያት የሆነው? እሺ፣ በጣም አመሰግናለሁ በድጋሚ። በቀጥታ ወደ ጠይቀኝትን ከመግባቴ በፊት ያው እንዳልኩ ደልቶን ሞልቶልን እና በኢኮኖሚ በማህበራዊ ወይ በሌሎች ጉዳዮች ላይ ወይም ሰላም ጸጥታ ጉዳይ ክብር በሚል ብቻ ሳይሆን ሰዎች ሞተው በብዙ ቦታ በአሰቃቂ ሁኔታ ሞተው ነው እዚህ የተገናኘ ነው እና ለዛ ሀዘናችን ሳንገልጥ መግባቱ በጎ አይመስለኝም። በየኮርነሩ በአራቱ ማዕዘን ሁሉም ኢትዮጵያውያን ወገኖቻችን ሞት፣ ሀዘን፣ መፈናቀል ያሳዝነናል። እሱን ላስታውስ ብዬ ነው። እንግዲህ መግለጫው መስከረም 16 ቀን 2017 ዓ.ም የደመራ እለት ማለት ነው። በሌላ አባባል እዚህ በምስራቅ ሸዋ ሀገረ ስብከት ሞጆ ወረዳ በዛ ስር ባለ የቅዱስ ሚካኤል ቤተክርስቲያን አገልጋይ የነበሩ አረጋዊ ካህን እንግዲህ በደብሩ እንደሰማ ነው ወደ 40 ዓመት በላይ አካባቢ ያገለግሉ ናቸው። በጣም ትልቅ አባት መሆናቸው ምንም ጥያቄና መልስ የለውም። እንግዲህ የሃይማኖት አባት ናቸው ደግሞ እዛ ላይ እና እሳቸው ብቻ ሳይሆን ቤተሰባቸውን ጨምሮ አራት ቤተሰባቸው ከግድያ በአሰቃቂ ሁኔታ የተገደሉበት ነው እና ከዛ በኋላ በነገርህ ላይ እንደገና ቅዳሜ ዕለት በ18 ከሁለት ቀን በኋላ ማለት ነው ሌላ እንደገና 8 ሰዎች እዛው ባራቀ ቦታ እንዲሁ ተወስደው ኦርቶዶክሳውያን ክርስቲያኖች ናቸው። እነዚህም በአሰቃቂ ሁኔታ ተገድለዋል እና እነዚህን እና መሰል የሃይማኖት ማንነት ላይ ያተኮሩ ጥቃቶች መቆም አለባቸው። ይሄ ደግሞ የሚቆመው በተደጋጋሚ መንግስትን ጥሪ አድርገናል። እንግዲህ ያለፉት 5-6 ዓመታት እርግጠኛ አይደለሁም፣ በሳምንት 2 ቀን መግለጫ ያወጣንበት ጊዜ ነበረ፣ በወር 2-3 ጊዜ መግለጫ ያወጣንበት ጊዜ ነበር እና አብዛኛው ነገር ኢኮኖሚው ይሻሻል ወይም በማህበራዊ እንትን ያለው እየተዳከመ ነው ወይ እንደዚህ በሚል አይደል። በአብዛኛው በጸጥታ ጉዳይ ነው ያወጣ ነው። ከጸጥታ ጉዳዮችን ደግሞ በጣም ትኩረት ያደረግ የነበረው የማንነት ጥቃቶችና ሃይማኖት የሃይማኖት ተከታይ የሆኑ ማለት በአንድ ሃይማኖት ስር ያሉ በተለይ ኦርቶዶክሳውያን ክርስቲያኖችን ደግሞ አልፎ አልፎ በተለይ ደግሞ እስልምናው አካባቢ ያለ ከፍተኛ ጥቃቶች ነበሩና እነዚህን ደግሞ የሀገር መሰረት ያጸኑ ናቸው። እነዚህ ብትወድም ብትጠላም አሁን መተህ በአዲስ አይነት መገለጥ እንትን አድርገህ ኖ ብትልም
ኦልሬዲ የተፈተለ የተጋመደ ነው እና አሁን ማየ ግብግቡ እሱ አካባቢ ነውና ይሄ መቆም አለበት። ሀገርንም ትውልድንም የወደፊት ዕጣ ፈንታ በከፍተኛ ሁኔታ የሚጎዳ የሚወስን ነገር ነውና ይሄ ይቆም የሚል ነው። በአብዛኛው አሁን ላይ መንግስት ጋር በተደጋጋሚ የሰጠናቸውን መግለጫዎች ባለመስማት ምክንያት ህዝብ አንዱ ለአንዱ ይተሳሰብ ይተዛዘን፣ አንዱ ሌላውን ይጠብቅ፣ እስላሙ ክርስቲያኑ ክርስቲያኑ እስላሙን ይጠብቅ፣ ኦሮሞ አማራውን አማራው ትግሬውን ትግሬው ኦሮሞውን ይጠብቅ፣ እርስ በርሱ ይጠባበቅ፣ አፋር ሶማሌውን ሶማሌው አፋሩን አፋር ጋምቤላውን ይጠባበቅ የሚል አይነት ስሜት ያለው መግለጫ ነው ያወጣ ነው። እንግዲህ እናንተ እንደ ሀገራዊ ፓርቲ ናችሁ፣ እንደ ክልልም አይደላችሁ ወይም እንደ ፓርቲም ስናይም የዜጎች ጉዳይ ሊያሳስባችሁ ይገባል እና ጠቅለል አድርጋችሁ እንደው ከሃይማኖቱም ውጪ በርካታ ዜጎች አሉ ኢትዮጵያ ውስጥ አሁን እንደው በስፋት ይህንን ድምፅ የመሆን ኃላፊነትስ በምን አይነት መልኩ ነው እንደው የተወጣችሁት የሚለውን ጉዳይ ባነሳ ነው ያሱ በ ያው ምልህ በአልታክ እርግጠኛ አይደለሁም። እንግዲህ ለተወሰነ ጊዜያት ረፍት ወስጄ ነበረ። እንግዲህ በነዛ ጊዜያት ሁሉ አያለሁ፣ እናወራለን፣ ያማክሩኛል። እንዳልኩ ነው በሳምንት ሁለት ጊዜ መግለጫ የሚወጣበት ጊዜ አለ በፓርቲው እና መግለጫ የምናወጣው ደግሞ ለማለት አለን ለማለት ወይም አላለም ይሄ ቶከን የሆነ ለማለት ያህል ለአፍ የሚወጣ አይደለም። ከቦታው መረጃ ሰብስበን ብዙዎቹ ከመሆናቸው በፊት ችግሮቹ ከመድረሳቸው በፊት የተወሰኑት ደግሞ ከሆኑ በኋላ ያ ችግር ሰፍቶ ወደ ሌሎች አካባቢዎች ከመሄዱ በፊት ወይም እልቂቱ ከመስፋቱ በፊት እነሱን ለማሳሰብ ጥረት አድርገናል። ይህን የቦዘንበትን ጊዜ አላስታውስም በየትኛውም ሁኔታ። እስላም ክርስቲያን፣ አማራ፣ ኦሮሞ፣ ጉራጌ፣ ኦርትግሬ ምናምን ብለን ዲስክሪሚኔት ያደረግንበትን ጊዜ አላስታውስም። በሁሉም አካባቢ እልቂቶች፣ ችግሮች ሲመጡ እንዳልኩ ነው ቢቻል ከመድረሱ በፊት ለመከላከል አንዳንድ ጊዜ እንደውም አጥር ሁሉ እንትን አድርገን ለመከላከያ ሁሉ ጥሪ ያደረግንበት ጊዜ ነበር። ለመንግስት የሚለው በጣም እየሰፋብን ሲመጣና ኢቭን ሰሚንትን ሲያደርግ ለመከላከያው ቀጥታ ጥሪ ያደረግንበት ሁሉ ጊዜ ነበር። በቃ የነፍስ አድን ስራ ኃላፊነት እንደ ፓርቲ የጋራ ምክር ቤት አባል ናችሁ ብዬ ተስፋ አደርጋለሁ። እንደዛ ከሆነ የእናንተ ሚና እዛ ጋር የመወጣት ለምሳሌ ተደማጭነት ለማግኘት ወይም ጥያቄያችሁ ተገቢነት እንዲኖረው በተለያዩ መድረኮች ማሰማት የሚገባችሁ ጉዳይ ይኖራል። ለምሳሌ እንደ ፓርቲ ጠቅለል ተደርጎ ሲሄድና አንድ ፓርቲ ብቻ የሚጮህበትም ድምፅ ስናይ የሚቀንስበት ሁኔታ ሊኖር ይችላል። እንደዚህ አይነት ሚና ስሙጭ አሁን እንግዲህ የጋራ ምክር ቤቱ ላይ የተሻለ ግንኙነት አለን። አይ ሆፕ ባገኘነው አጋጣሚ ሁሉ ደመቅ ያለ ሞቅ ያለ ድምፅ ነው የምናሰማው እዛም ላይ በምንነጋገርበት ጊዜ። አሁን የመጣው ነገር ግን ምን መሰለህ፣ ሁሉም ችግሩን ይዞ ይመጣል። እዛም ጋር እርግጥ ችግር አለ ሁሉም ጋር። አንዱ ጋር ቤት መፍረስ ይሆናል፣ አንዱ ጋር እልቂት ይሆናል፣ አንዱ ጋር ጦርነት ይሆናል እና የሆነ አንድ አይነት በጣም ትልቅ የሆነ እንዲህ ያሉ እልቂቶችን ይዘ ስትመጣ 15 16 አብሮ ችግሮች ይመጣሉ። ሶ የጋራ ምክር ቤቱ ለነዛ ሁሉ ሲሳሳብ መጨረሻ ላይ አሁን የሆነው ለምሳሌ 2016 ብታይ አንድ ጥቅልል ያለ በሀገር አቀፍ ደረጃ የወጣ መግለጫ አንድ ወይ ሁለት ካለ አደንቃለሁ። አሁን የሆነ የመሳሳብ የሚመስል ነገር ታያለህ። አንድ አስረግጬ የምነግርህ ነገር በእኛ ፓርቲ በየትኛውም ቦታ ላይ የሚደርስን ጥቃት፣ በየትኛውም ሁኔታ የሚደርስን ግድያ ኦር ከግድያውም ቀደም ብሎ ከመድረሱም በፊት የምናወጣቸው መግለጫዎች አንዳቸው ተመልሰ ሁሉንም ብታያቸው እዚህ ቦታ ላይ ያሉት ነገር ትክክል አይደለም ብሎ ዲናይ የሚያደርግ የጎጥን በለው የቀበሌ የዞንን በለው የክልል የፌዴራል መንግስት ካለ ዝግጁ ነን ለመከራከር። አንድ ቀን ይሄ አልሆነም የተባለበት ጊዜ የለም። በጥናትና በምርምር ነው ወይ የለያቸው? እሱን ነው የምልህ። አንደኛ ከአካባቢው በትክክል መረ እንዳልኩ እኮ ነው የኛ ፖዚሽን ያችን ነገር ወይም ይሄን መግለጫ በመስጠት በምናተርፈው የፖለቲካ ጌይን
ወይም የፖለቲካ ሸቀጥ አይደለም። እኛ ይሄኛ ፖዚሽን የኔ ፓርቲ እኔም በግል በጠይቀኝ እንደዛ አይነት ስብእና ያለን ሰዎች አይደለንም። ቁም ነገሩ ግን ሞትና እልቂት የተደቀነበት የማህበረሰብ ክፍል ግልጽ ነው። አሁን ታስተውሳለህ አሁን በጣም ሰላም የሌሉባቸው አካባቢዎች አሉ። ለምሳሌ አክል ከሰሜኑ ክፍል ጦርነት ባሻገር አማራ ክልልም ቢናይ የተለያዩ አሁን ከመንግስት ጋር ግብግብ የተገባበት ወይም ግጭት ያለበት አካባቢዎች አሉ። አለፍ ሲልም ኦሮሚያ ክልልም ሌሎች ከመንግስት ጋር ተቃራኒ ሆኖ እየተዋጉ ያሉ ኃይሎች አሉ። እነዚህ ኃይሎች ባሉበት ቦታ ላይ አንዳንድ አካባቢዎች ደግሞ የሰላም እጦት እንዳለባቸው የሚታወቁባቸው ወይም ቦታዎች አሉ። እነዚህ አካባቢዎች ላይ መፈናቅሎች ይደርሳሉ፣ ግድያዎች ይደርሳሉ። የእናንተ ፓርቲ እንደ ፓርቲ ከአሁን እንደ በተለይ ተቋማትን ይዞ ሆን ተብሎ ለመድረግ የተፈለገ አጀንዳ አለ ከሚለው ባሻገር የዜጎች ጉዳይ አለ። ለምሳሌ አክል በልማት ተነሾች የሚያነሱት ጥያቄ ቅሬታ ሊኖር ይችላል። ይሄ በፓርቲ ሊስተናገድ ይችላል። ትክክል። ከሱ ባሻገር ግን በርካታ አካባቢዎች ላይ መፈናቀል አለ። ደቡብ ክልልም ብትሄድ አለ፣ ደቡብ አጎራባች ክልሎችም አሉ፣ በርካታ ቦታዎች ላይ አለ። እነዚህን አብሮ የመጮህስ እንደ ፓርቲ አድርጎ ድምፅ እንዲኖር እንዳልኩ በእኛ ፓርቲ እንግዲህ እኔ እስከማውቀው ድረስ ሀሳቦቹን ቀምረን አጣርተን በምናወጣበት ሂደት ስለ አጎራጌ በበቂ ጮኸናል። ስለ አጎራጌው ችግር ደቡብ በምትለው በአብዛኛው ቦታ በነበረው ችግር በበቂ ጮኸናል። ስለ አፋሩ በበቂ ጮኸናል። በተለይ በጦርነቱና በጦርነቱ ማግስት በአፋርና በሶማሌ መካከል እንደምታውቀው እስከ ቅርብ ጊዜ ድረስ ግጭት ነበር። አሁን በቅርብ ጊዜ መቆሙን ሰምቻለሁ። ይሄ በጣም በጣም ደስ ይለናል። አንድ ጊዜ አይደለም ሁለት ሶስት ጊዜ ለክልል ፕሬዚዳንቶቹ ቀጥታ ደብዳቤ ጭምር ጽፈን መግለጫ ማውጥተን በቀጥታም ጽፈን ስለ ትግራይ በበቂ ጮኸናል። ኦሮሚያ ላይ ያለው ችግር በዚህ አይነት ይሄ የግብግብ አይነት መንገድ ሳይሆን በተቻለ መጠን የተጀመረው የድርድር መንገድ ቀጥሎ በዊን ዊን ወል በመሸናነፍም አይደለም ስለ ህዝብ ሲባል ስለ ህዝብ ሲባል ስለ ማህበረሰብ እልቂት ስለ ማህበረሰብ ደህንነት ሲባል አንዱ ሌላውን ችሎ ወይም በሁለቱም በሚያሸንፉበት ሁኔታ ችግሮች እንዲፈቱ በጣም በተደጋጋሚ ይጮሃል። አዲስ አበባ ላይ ባሉ የኮሪደር ልማት በልማት ሰበብ በሚነሱ ሰዎች በመንግስት ሰራተኛው እንደምታውቀው ነው የመንግስት ሰራተኛው አሁን ከችግረኛ ወደ ረሃብተኛ ሄዷል። ይሄን በተደጋጋሚ ይጮሃል። ስፔሲፊካሊ ስለ ደሞዙ ብቻ ጠቅሰን ያወጣንበታል በቅርብ እና እኔ እንዳልኩ ነው በየትኛውም ኮርነር በአራቱም ማዕዘን በዜጎች ደህንነት ላይ ያልጮህንበት ጊዜ የለም። ምናልባት ካወጣናቸው ጋዜጣዊ መግለጫዎች ውስጥ 80-90% የሚሆነው በዜጎች ደህንነት ላይ የሚያተኩር ነው። በቃ ዋናው ፒላር እሱ ስለሆነ የኛም ፖዚሽን የመንግስት ስቴት የምትለው ፕራይም ዲቲ ኦፍ ዘ ስቴት የምንለው የመንግስት ተቀዳሚና ዋና ቀዳሚ ተግባሩ የዜጎችን ወጥቶ የመግባት ዋስትና ማስከበር ስለሆነ እዚህ ላይ በጣም በተደጋጋሚ ነው የጮኸው። ያሱ እንዳልኩ ነው ምናልባት አሁን ይሄ ተሳክቶልን ይሄ ልባችን ሞልቶ ዜጎች በሰላም ወጥተው ቢገቡ ምናልባት በኢኮኖሚ ጉዳይ ላይ ደግሞ የዘናል ደጋግመን እናወጣ ነበር ወይ? እርግጠኛ አይደለሁም። ግን ለኔ ሆድ ቁርጠቴ ለኔ የኔ ናይትሜር ሁልጊዜ አእምሮዬን እንትን የሚያደርገውና ጠዋት ስነሳ የቀን ቅዠትህ የሌሊት ህልም ምንድን ነው ካልከኝ፣ ኢትዮጵያውያን በሰላም ወጥተው የሚገቡበት ሀገር መፍጠር። ይሄ በጣም በጣም ወሳኝ ነገር ነው። በነገርህ ላይ ኢኮኖሚ በማህበራዊ እንደዚህ የምትሰራው በመንግስት ደረጃ ለምሳሌ ልማትም በለው ኢኮኖሚውን ማሳደግ በለው መንግስት ዜጎችን የደህንነት ከማስጠበቅ ጊዜ ሲተርፈው ነው የሚሰራቸው። እነዚህ ፕራይም አይደሉም። ኢኮኖሚ ፕራይም አይደለም። ልማት ፕራይም አይደለም። አያስፈልግም እያልኩ አይደለም። ቀዳሚውና ዋናው ጉዳይ ግን ዜጋ ደህንነቱ መጠበቅ አለበት አይደል? መተከል ላይ ሄዶ ሰላም መስራት ምን መደረግ አለበት? አሁን በዚህ እሱ ላይ እንመጣለን። አዎ፣ እናንተም እንደ መግለጫችሁ ላይ ያስቀመጣችሁት ጉዳይ አለ። እሱንም ያነሳን ቆይታ እናደርጋለን። በተለይ የሰቆቃ ዘመን የማብቂያው ጊዜ በስርዓት ሳይሆን በህዝብ ሊሆን ይገባልም ያላችሁበት ጉዳይ አለ። እንደው ይህንን ስናይ እንደ ርዕሰ አንቀጽ እናንተ ያስቀምጣችሁት ሰቆቃ አለ ወይ፣ እውነትም አሁን ዜጎች በሰቆቃ ውስጥ ናቸው ወይ የሚለውን ጉዳይ ብታብራራለን።
ቆንጆ ነገር ነው ያነሳልኝ። እንዳልኩ ነው አሁን መቼም ለኢትዮጵያውያን አሁን ያለንበት ሁኔታ በቃ እናልባት ሁለተኛው የጨለማ ዘመን የሚባል ነው አሁን ያለንበት የኢትዮጵያ ሁኔታ። በጣም ከባድ ሁኔታ ነው ይሄ። እናልባት እንግዲህ በዲፕሎማሲ ወይም በመንግስት አስተዳደር ፌደራሊዝም ስለሆነ ፕሬዚደንሻል ስለሆነ ፓርላሜንታዊ ስለሆነ ምናምን አይደለም አይደል? የጨለማው ያኛውን ዘመን ዓለምን ረስቷቸው እነሱም ዓለምን ረስተው ኢትዮጵያ ላይ 1000 ዘመናት ኖሩ ሚሊዮን አይደለም። እንዴት ነው የጨለማ ዘመን ልትሉ የቻላችሁት? ምን መነሻላችሁ? እንዳልኩ ነው ለኔ ነው ምን አሁን ለኛ ፓርቲ በግል ለኔ ብትጠይቀኝ ለኔ ቀዳሚው ጉዳይ በኢኮኖሚ አለማደግ ረሃብ ስደት እናምን አይደለም። እነዚህ በሙሉ እኛ ሀገር አሉ፣ ከመቼውም ጊዜ በላይ ተባብሰው አሉ እኛ ሀገር ላይ። ለምሳሌ እንደምታውቀው ነው ትላንትና ከትላንት ወዲያ የሰማነው የውጭ ካምፓኒዎች ሀገር ጥለው እየወጡ ነው አይደል? የኢኮኖሚ ሁኔታውን የምታውቀው ነው። ዛሬ 10 ብርና ምናምን ይዘህ ዋጋ ያጣበት ወይም በ100 ብር ምንም የማትገዛበት ሁኔታ ውስጥ ነው ያለ ነው አሁን አይደለም? የኢኮኖሚ እንዳልኩ ነው። አንድ የመንግስት ሰራተኛ ወይም ሚድል ኢንካም አለው ምንለው የመንግስት ሰራተኛ መኖር የማይችልበት በክራይ ከፍሎ ትላንትና አንድ ሚዲያ ላይ ያየሁኝ ነበር። ፒኤችዲ ሊማሩ የመጡ የዩኒቨርሲቲ መምህራን ቤት ክራይ ከፍለው ለቤተሰባቸው ልከው ያም ደግሞ ዶርም ውስጥ የቤተሰባቸውን ቤት ክራይ ከፍለው እነሱ ዶርም ውስጥ ተዳብለው እየኖሩ ምግብ አልችል ብሏቸው ሙዝ እየበሉ የሚኖሩ ትላንትና የወጣ ዘገባ ነው። ከክሬዲብል ሶርስስ እንትን አድርገው ያወጡት ነው። ሚዲያውን መናገር ይቻላል። እንዳልኩ ነው ይሄ ሁሉ ችግር አለ አይደል? ይሄ ሁሉ ችግር አለ። አብዛኛው ቦታ ላይ ስደተኛ አለ፣ የሀገር ውስጥ ተፈናቃይ አለ አይደል? በሀገር ውስጥ ተፈናቃይ ተብሎ እኔ አሁን ይሄንን ለምሳሌ ብትረባረብ ብትተጋ ሰላም ቢከበር እነዚህም በሙሉ ሁሉንም ባይሆን እርግጠኛ ሆኜ የምነግርህ 75-80% ትቀርፈዋል። ትልቁ ችግሩ እንደገና ቪሽየስ የሚያደርገው መልሶ ዞሮ እንደገና የሚመጣ ሰላም የለም። ከመተከል የተፈናቀለው ወይም ትግራይ ውስጥ ያለው ተፈናቃይ ወይም ደግሞ ሳሙኤር ደቡብ ውስጥ ያለው ጋሞ ውስጥ ያለው ተፈናቃይ ኦሮሚያ ውስጥ ያለው ነቀምት ውስጥ ያለው ተፈናቃይ እነዚህ በሙሉ ለምሳሌ በቀላሉ ሰው የሚያውቀውን ለምሳሌ ወለጋ አካባቢ በጣም የበቆሎ አምራች አካባቢ ነው አይደል? በጣም የበቆሎ አምራች አካባቢ ነው። እና በቆሎ ከረከሰ የአካባቢ በጣም ብዙ አምርቷል ማለት ነው። አንድ ጊዜ እንደውም ህዝቡ በጣም ከመመረቱ የተነሳ ገበያ ያመጣውን በቆሎ ደፍቶ ይሄድ ነበር። መመለሻው ከበቆሎው ይልቅ መመለሻው ስለሚያወጣበት ትራንስፖርት ስለሚያወጣበት ደፍቶ ይሄድ ነበር። የአካባቢ ምንም ስለማያመርት አሁን የሰላም እጦት ስላለበት ወደ ሰሜን ብትሄድ አንድ በቆሎ አንድ ኪሎ በቆሎ ከ75-80 ብር በላይ ይሸጣል። ይሄ በጤፍ ዋጋ እንኳን አይታወቅም አይደለም በበቆሎ። በነገርህ ላይ በቆሎ በተፈጥሮ ወደ ሰሜኑ ለምግብነት የሚውል ለእንጀራ ምናምን የሚውል አይደለም። በጣም ሬርሊ ነው ጥቅም ላይ የሚውለው። ተመልከት እንግዲህ ይህን ነው የሆን ነው አሁን። ኦኬ ይህን ሁሉ ቻል ነው የኢኮኖሚ ሁኔታው ረሃብ። ከዚህ በፊትም በጣም አሰቃቂ ረሃብ ደርሷል በኢትዮጵያ ውስጥ አረ አሁን ከዛ ጊዜም የከፋ ሆኖ ነው የጨለማ ጊዜ ሊሉት ኤግዛክትሊ። ከዛ ሁሉ የከፋው ነገር ምን መሰለ? ዜጋ በሀገር ውስጥ የማይከበርበት ሁሉም ልቡ መውጣት ሁሉም ልቡ ያለውም አይደለም ድንበር እንትን አርጎ በዞን በክልል ካልሆነ ደግሞ በዞን በወረዳ በቀበሌ አጎራባቹ ጋር እንኳን ሰላም የማይኖርበት ሁኔታ ውስጥ ነው ያለነው። ይሄ እንግዲህ ማህበረሰብ ላይ ተነስተዋል ማለት አይደለም። እንደያቅሙ ግን በየአካባቢው ከፍተኛ የሰላም እጦት አለ። ሶ እነዛን የኢኮኖሚ ችግሮችን እንግርኩህ እነዛ ሁሉ የኢኮኖሚ ችግሮች ዓለም ላይ ያልተፈጠሩና ብቻኛ ናቸው ይልኩ አይደለም። እንችላቸው ነበር እነዛ አይደል? አብረን ብንታገል እነሱን ልንፈታቸው እንችል ነበር። ሁሉንም ባይሆንም እንኳን እንዳልኩ 75-80%ቱን ኦር 60%ቱን ልንቀርፈው እንችል ነበር። ትልቁ ችግር ግን የተፈናቀለውን ዜጋ ደብረ ብርሃን ላይ በሰቆቃ ውስጥ ያለውን ዜጋ፣ ቆቦ ላይ ሐይቅ ላይ ያለውን ሰቆቃ ውስጥ ያለውን ዜጋ መልሰው ቦታው ስትመልሰው እዛ ደግሞ ጥይትና እንትን ይጠብቀዋል። ሶ ትልቁ በሽታ ኢትዮጵያ ውስጥ ያለው አንድ የኢትዮጵያ ሁኔታ እጅግ በጣም አስጨናቂና አሳሳቢ ነው የሚባለው የሰላም እጦት ነው። የዜጎች በሰላም ወጥቶ ያለ መግባት ዋስትና ነው። ከዚህ ደብረ ማርቆስ ወይም ከዚህ
የእንትና መስመር አቋርጠ የገብረ ኩራቻ መስመር አቋርጠ መሄድ አይደል ማለፍ እጣ ነው ዓለም ላይ በጣም ጥሩ እጣ የሚባል ነው በሰላም 3 4 5 ባስ ነው የሚታፈነው አረ ተጠልፎ የሚወሰደው ለነዛ ደግሞ ከ500 ሺህ እስከ 1 ሚሊዮን ብር ነው ራንሰም የሚጠየቀው ይሄ የመን ውስጥ ሰምተነው ነበር ኢራቅ ውስጥ ኢራን ውስጥ ሰምተነው ነበር ሌሎች ሀገራት ላይ ሰምተነው ነበር ግን ይሄ የጨለማ ዘመን ሊያስብል የሚችል ነው ወይ ሀገሪቱ እየተሻገረች ያለችበት ለውጥ ጎዳና ላይ ካለችም ልትሻገር የሚችልበት ጉዳይ አይሆንም ወይ አወል እንግዲህ እንዳልኩ ነው እኔ እንግዲህ ስንት አመት ነው የለውጥ ጎዳና ላይ የሚባለው በራሱ ዴፊኒሽን እንትን ማድረግ ይፈልጋል እንግዲህ ለ 6 አመት ነው ይሄን ያየ ነው ኢትዮጵያ በተፈጥሮ ስደተኞችን ስትቀበል እንጂ ኢትዮጵያ በስደተኛ ተታወቀው ኦፍ ኮርስ ኢትዮጵያን ይወጣሉ በተለያየ ሀገር ይሰራሉ አይደለም በተለያየ ሀገር የሚሰሩት ግን ሀገር ውስጥ በሆነ ጦርነት ምክንያት በሙሉ ዲስፕሌስ አርገው እንደ ሱዳናውያን ወይም ሌሎች ሀገራት ላይ እንደሚሆነው እንደ ሶማሊያ ወይም እናምን አይደለም አይደል በራሳቸው መንገድ የተሻለ ነገር ፍለጋ ይወጣሉ ኦፍ ኮርስ የውስጥ አለመመቸት እንደተጠበቀ ሆነ በሀገር ውስጥ ተፈናቃይ እኮ ኢትዮጵያ አንደኛ ሆነ ነበርኩ በአለም ከነሶሪያ እና መሰል ሀገራት በልጣ አይደል ይሄን እንደው ቀን የዛሬ 5 አመት ሀፕን ያረገ ነው ይሄንም ነገር ኢትዮጵያ በአለም በተፈናቃይ በሀገር ውስጥ ተፈናቃይ በውስጥ ተፈናቃይ አንደኛ ሆነ ነበር በአለም አይደል በየቀኑ የሚሞተው ዜጋ አይደል ምሳሌ መንግስት ለሀገር ውስጥ ለውስጥ ቁርቁስ ምን ያህል ድሮን ተጠቅሟል የሚለው እኔ ከበሽር አላሳድ ቀጥሎ እንዲህ አለ በሀገር ውስጥ ባለ ግጭት ይሄን ያህል ድሮን የተጠቀመ አላቀ ዓለም ላይ ንባብ ጎሎ እንዲሆን ይችላል ሊነግሩኝ ይችላሉ ይሄንን የሚያቁ በተለይ የጦር ጠበብት የሚባሉ አረ በቃ ከዚህ አሰቃቂ የሰማነው ሶሪያ በሌላ በኩል ሲታይ የዜጎችን ሰላም የሚያደፍርሱ እነዛ አካላት የሉም ወይ እዛ አካባቢ አሁን የተለያየ መንግስት በእጁ ላይ ያለው አማራጭ ሊጠቀም ይችላል መፍትሄ አቅጣጫው ይሄ ሆነ አይደለም የሚለው ሌላ ጉዳይ ሆኖ ሳለ ማለት ነው መወያት የመጀመረው ግንባር ቀደም የሚባል መፍትሄ ሊሆን ይችላል ሁሉንም ያስማማ ያ ባለልበት ተቃዋሚ አካላት ወይም ነፍጥ አንግቦ የሚዋጉ አካላት እስካሉ ድረስ መንግስት የተለያየ አማራጮችን መውሰድ ትክክል ነው በአንድ በኩል ካንተ ሐሳብ ጋርም ማልስማማው መሰለ በተፈጥሮ መንግስት እንደምታቀው ያው የህዝብን ሀብት ነው ያለው እጁ ላይ አረ የተለየ እንትን የለውም እና እጁ ላይ ያለውን ነገር በሙሉ ይጠቀም ሊባል አይችልም አይደል እጁ ላይ ያለ በጣም ብዙ ነገር አለው አይደል because ሀገርን ዳር ድንበር ሊከላከልበት የሚችል አይደል መከላከያ አለው ፌደራል ፖሊስ አለው ሚሊሻ አለው እንቻው አይደል ሶፊስቲኬትድ መሳሪያዎች ምናቃቸው ሊኖሩት ይችላሉ አይደል የኔ የምልህ ግን አይደል ይሄንን ለምሳሌ አንድ የውጭ ኃይል እኛ ሊያጠቃመቶ ዳር ድንበር ያስከበርን ቢሆን ኦኬ አይደል ልትሞት ልትገልት ይችላል ይሄ እኮ በፖለቲካል ዩኒት የመጣ ነው ለምሳሌ ቀለል ባለ አማርኛ ልንገር የትግራይን ችግር ባጭሩን ሲጀር ወደ አማራ ክልሉ እገባለሁ በጣም ስፔሲፊክ እንዳንሆን ብዬ ነው የትግራዩ ኬዝ የኛን ፓርቲ ጨምሮ በተለይ ወደ በጣም ወደ ኃይለኛው እንትን ሳይገባ ሽምግልና ፈለጋ በግራም በቀኝም በጣም ብዙ ሲኳተን ነበር አይደል ፋይናሊ ምን ሆኖ የተፈታው አይደል ምን ለምሳሌ ከዛኛው ወገን ያለው ምን አግንቶ ከዚህኛው ወገን ያለው ምን አጥቶ ወር ምን አግንቶ ነው የተፈታው አይደል ዜሮ ሰም ጌም ነው አይደል ሚሊዮን የሚቆጠር ያህል አምራች ወጣት ጨርሰን የሀገርን ኢኮኖሚ አድቀን አይደል ምንጩ ግን ስልጣን ነበር በጣም ቀረል ባለ አማርኛ ስልጣን ነበር ከዛ በመለስ የተገኘ ነገር ካለ እደነቃለሁ እንግዲህ ቃን ከሌት የተከታተልኩትን እንት ነው ምነግር ይሄንን ትላንትና በመጽሐፍ አንብበን እና በቪዲዮ አይተን እየተነተን አይደለም እናወራው አይደለም and አማራ ክልል ውስጥ ያለውን ኬዝ ተመልከት አማራ ክልል ውስጥ ያለው ኬዝ በጣም ቀለል ባለ እንት ጠቅላይ ሚኒስቴሩ ጭምር በነበሩበት ብዙ መድረኮች ላይ አማራ እየተሳደደ ነው እየሞተ ነው በማንነቱ የጦስ ዶሮ እየሆነ ነው ይሄ የፖለቲካ ትርክት ያመጣው ነው ባካቹ ይሄን ሪቨርስ አድርጉ ብትችሉ እስከ ህገ መንግስት ማሻሻያ ድረስ ሂዱ አረ አስተዳደራዊ በደሎችን አስወግዱልን ኢቭን እዚህ ያለውን አይደለም እኮ ከፌደራል መንግስት ያለውን አይደለም እኮ እዛው ክልሉ ያለው አረ የራሱ ልጆች ያሉበትን ማለት ነው አረ አና ኤንድ በዞን ደረጃ ይወያይ ተባለ በዞን ደረጃ በወረዳ ደረጃ ኤንድ ተዋይ አልሆነም አረ ተው ማዳበሪያ ሰጡኝ ቀን ያለፈ ነው ጅራፍ ያስጮህ ወጣ ያደገ ነው የመጣው ኤንድ
ፐብሊክ ደግሞ ሰልፍ አረገ አይደል የጅራፍ ፖለቲካ ይሄ የድሮንትን ያረገ ምናምን እየተባለ ሲሳለቁ ኖሮ አይደል በስድስት ቀን ውስጥ ክልሉም ባንድ ላይ በቀላሉም ይቆጣጥር ኃይል ተፈጠረ እኔ ይያልኩ ያለሁት እንዋጋ አይየለም መንግስትማ ዝም ብሎ ጁን አጣጥፎ ተቀምጦ ከዛም ሲመጣ ከዚህም ሲመጣ በቃ እንደፈለገ ሲቆራቆስ እነዚህ አዲስ አበባ ብቻ አስከብሮ ይኖር ይያልኩ አይደለም የፖለቲካ ልዩነቶች ያመጡት ነው ወደዚህ የሚመጣው ነው የኔ ጉዳይ አይደል እንደ ፓርቲ እንደዚህ አይነት ጉዳዮችን የማሳወቅና መንግስት ለምሳሌ አማራጭ መፍትሄዎች ይኖራሉ እኮ አማራጭ መፍትሄዎችን የመጠቀም አዝማሚያ አልነበረውም ወይ ሁሉም የራሳቸውን መነሻ ይዞ ነው የሚነሱት እዛ ጉዳይ ላይ ለምሳሌ ከዛ በኩል የሚነሳ ከዚህ በኩል የሚነሳ የራሱ መነሻ አለው ምክንያት አለው ልክ ነው እስማማለሁ እኔ ግን ምን መሰለ እንደ ሰነፍረኛ ከሮቅ ከመመለስ በጣም በቅርቡ ችግሩ እንደተነሳ በድፍረት ጉዳዩን መጋፈጥ አይደል ኦኬ ለምሳሌ የለውጥ የሚባለው ወይም የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን ከመጣ በኋላ በጣም ብዙ ድጋፍ የነበረው ይት ነው ዴፊኒትሊ አማራከል ሁሉም ቦታ ዴፊኒትሊ አማራከል በቃ አንድ በክልል ደረጃ ብናወዳደር በዞን ደረጃ በወረዳ ደረጃ እንት ልናደርግ እንችላለን ዴፊኒትሊ ነበረው አማራከል በጣም ተስፋ አርጎ ነበር ለውጥ ይመጣል ካለ አሁን ካለፈው ሜባሰ ይሆናል በእንዲህ ያሉ ግዚያት ተደብቀህ ምንም እንዳልተፈጠረ ጋቢህን ለብሰህ ናዳውን ልቀቀው እንደሚባለው አይነት እንትን ሳይሆን በድፍረት መጋፈጥ አለብህ አስተዳደራዊ በደሎች ካሉ አስተዳደራዊ በደል የፖለቲካ ልዩነቶች ካሉ ኦኬ እነዚህ እንደዛ ካነሳን እኮ አስተዳደራዊ በደል የሌለበት አካባቢ ኢትዮጵያ ውስጥ ማንሳት አይቻለም ለምሳሌ አክል ሁሉም ቦታ ላይ አስተዳደራዊ በደሎች ነበሩ በወቅቱ ላይ የነበሩ የክልልም አገዛዞች የነበሩበት ቦታ ላይ ከፍተኛ የሆኑ የአስተዳደር በደሎች ነበሩ የዜጎች መፈናቀል ብቻ ሳይሆን የዜጎች መፈናቀልን ካነሳን አይቀር ደቡብ ክልል ላይ ሆኖ ለምሳሌ በአንድ ቀን 500,000 ህዝብ የተፈናቀለበትንስ ማስተዋወስ እንችላለን ጌዲዮ አካባቢ አንደኛ ያረጋው በበለዚ አካባቢ ነው ትክክል ነው ምንም ያነሳለን እኔ አማራጭ አርጎ የተነሱ የነፍጥ አንግቦ የተነሱ ነበር ወይ አይደለም አስተዳደራዊ በደል ከዚህ በላይ ቆይ ይለም በአንድ ቀን ውስጥ 500,000 ህዝብ የተፈናቀለ እንዳና ቀላው ያሱ አስተዳደራዊ አሁን እነዚህ አይነት ነገሮች ነው ማለት ለምሳሌ ቀላል ባለንት ላጠናክርልህ አንተን ማለት ነው አስተዳደራዊ ያስተዳደር ሳይንስን የሚያስተምሩ ዩኒቨርሲቲዎች ውስጥ ያስተዳደር ችግር አለ ከፍተኛ ያስተዳደር ችግር አለ አይደል እና በራሱ ፍጹምነት ምንድነው ያስተዳደር ጥሩ ምንድነው አሜሪካም ውስጥ ይገጥማል እንግሊዝ ውስጥም ይገጥማል በቃ በጣም የሰለጠነ የፖለቲካ እንትን ያላቸው ምትላቸው ነው አይደል እነዚህን አይህ ሁለተኛ ሶስተኛ አራተኛ አርግህ ታስቀምጣቸዋለህ የህዝቡ ቤዚክ ጥያቄ ምንድነው አይደል ዘርፍ አብጅተለት ለምሳሌ አማራ ክልል እንደው ሰዎች በጣም እንዳያቀሉት ያሱ ላንተም ግባት እንዲሆን የህልውና ጥያቄ ውስጥ ገብቻለሁ አረን በየሄድኩበት በየተደረስኩበት እየተሳደድኩ ነው and what's happening አረን ይሄን በጽኑም ማምንበት ነው መነግረኝ ያሉትን ብቻ አይደለም ሌሎች ቦታ ያየሁትን ነው እኔ አሁን ትክክል ነው ቆሚሳየው ሌሎች ቦታዎች ላይ ዜጎች ህልውና ጥያቄ የለም ወይ ይሄ ግን for the last 50 years ነው አላለፉት 50 አመታት ነው በፖለቲካ ትርክት በመጣ ወይም በትርክታዊ ፖለቲካ ሲስተሚክ የሆነ ህገ መንግስታዊ አድርጎ ነው የሚሳደደው አይደል ሶ ይሄንን አይ የለም ይሄን እኮ ነው ያን ራስ አይደለም አሁን ስተት ውስጥ እንዳንገባ ህገ መንግስታዊ ነው ይሄ ስደት ካልን እንዴት ነው ህገ መንግስታዊ የሆነው ነው እንዳናሰፋው ምን መሰለ በጣም በቀላሉ ልመልስልህና በገ መንግስቱም ሲቀረጽ በጨቋኝ ተጨቋኝ ትርክት ነው አይደል በጨቋኝ ተጫሉ ግን በገ መንግስት ደረጃ ይያላስ በጨቋኝ ተጨቋኝ ትርክት ነው ከፕራይምብሉ ጀምሮ ዝም ብለ ልታዩት ትችላለህ እኮ አይደል ጣላታ በጅቶ ነው የሚጀምረው ሊትራሊ የብሄር ፖለቲካ ተፈጥሮው ጣላታ በጅቶ ጣላት ከሌለው የብሄር ፖለቲካ የምትለው ይሄ ገበያ አይኖር በሌላ በኩል እኮ ኢትዮጵያ ውስጥ እኮ 80 ከ80 በላይ ብሄሮች አሉ እኮ ትክክል ነው እነሱ እኮ አክኖሎጅ መደረግ አለባቸው ማናቸው መታወቃለበት ራሳቸው አይ አክኖሎጅ አይደረግ ምስኮት አታርገ አክኖሎጅ አይደረጉ አይደለም እኮ ምለ የብ እኔ ያልኩ ፖለቲካውን ነው ምለ አሁን እኛ የብሄር ፖለቲካ ያነሳንበት ጉዳይ ከሆነ 82-83 ብሄሮችን ቢኖሩን ነው ምለ አይደል ናይጄሪያ ውስጥ ከኛ የሚበልጥ ነው ያለው አይደል ህንድ ውስጥ በጣም ብዙ ነው ያለው ሌላም ቦታ አለ እውቅና አይስ አይደለም ኦሮሞነቱ በኦሮሞነቱ ይታወቅ አማራ በአማራነቱ ይታወቅ በባህሉ በቋንቋው ይደግ ይጣቀም
ፕሮብለሙ እሱ አይደለም። አንዱ በሌላኛው ላይ ተነስተው ነበር። አንተ በሌላኛው ላይ እንድትነሳ የሚያረግ የሚያነሳሱ ነገሮች ግን እነዚህ በጣም ፈልተው ነበር። ይሄ ደግሞ ሲስተሚክ ነው፣ ህጋዊ ነው፣ ህገ መንግስታዊ ነው ነው የኔ መከራከረ። አዎ እሱን አሁን እንዴት እናርገው? ህገ መንግስታዊ ነው ካልን ኢትዮጵያ ውስጥ ከ80 በላይ ብሔሮች ነበሩ። እነሱም መብታቸው ማስጠበቅ ነበርባቸው። ህገ መንግስቱ ይሄንን ደግሞ ኢንተርቴን ሊያደርግ ይገባል። በሌላ በኩል የነሱም ጥያቄ አለ። ተከለ ያንዲ ሁለት ብሔር ጥያቄ አይደለም ይሄ። ከ80 በላይ ብሔሮች ሀገራቸው ሊሉ ይገባል። ኢትዮጵያን እስከኖሩ ድረስ ኢትዮጵያ በአንድ ጥላ ስር ሆኖ እነዚህ ብሔሮች ሊኖሩ ይገባል። የራሳቸውን መብታቸውን፣ ባህላቸውን፣ ትውፊታቸውን የማስተዋወቅ ግዴታ አለባቸው። ፖለቲካውን ብሔራዊ ማድረጋችን ከሆነ ያስማማናል። ለምሳሌ እኛ የብሔር ፖለቲካ ተጫወትን ካልን ህገ መንግስት ውስጥ ሌሎች የዜጎችን ጉዳይ ማንሳት በስፋት እየተገባን የብሔሮችን ጉዳይ ብቻ አስቀደምን ካልን እሱ ጥያቄ ውስጥ ያስገባናል። ትክክል። ለብሔሮች ሰፋ ያለ መብት የተሰጠ ከሆነ ነው እንጂ ህገ መንግስታዊ በሆነ መንገድ ጥቃት ተደርሷል ማለት ሚዛናዊነት አለው ወይ ነው። አሁን እንዳልኩ ነው። ለኔ ሌላ ጊዜ በደም ሰፋር ግን ይሄን ብቻውን እናወራበታለን። ቤዚካሊ ግን በጨቋኝ ተጨቋኝ ትርክት ውስጥ የመጣ ህገ መንግስት ነው። ሶ ይሄንንም በነገር ላይ ለምሳሌ ማህበረሰቡ እስከሰማሁት እስከነበብኩት እስከተረዳሁት ድረስ ህገ መንግስቱን ዛሬ ሆኑ ቀይሩልኝ ወይም ህገ መንግስቱ ዛሬ ሆኑ ይሻሻል የሚል ጥያቄ አላስተውስም አይደል? ቢቻል ግን እስከዚህ ድረስ ማሻሻያ ድረስ ይሄድ የሚል ነው። ይሄን ዲና የሚያረግ ዓለም ላይ አመሮ አለ ብዬ አላምንም። የመጀመሪያውና ቀዳሚው ጉዳይ ግን የህልውና ጥያቄ ውስጥ ገብቻለሁ፣ በየሄድኩበት እየተሳደድኩ ነው፣ ይሄን አስቆሙልኝ፣ አባቶቼ እናቶቼ በሰሯት ከተማ እንዳልገባ እየተከለከልኩ ነው አይደለም? ይሄ ነው በየሄድክበት በጨቋኝና በተጨቋኝ ትርክት አይደል ህዝብ ይያለቀ። ይሄ ይቁ አሰራር ስርዓት ላይ የሚነሱ ጉዳዮችን ለምሳሌ በመልኩ ነው መሟገት ያለብን። ለምሳሌ ይሄንን እንደ ጥያቄ እንደ ፓርቲ ላንሳላችሁ። ለምሳሌ አስተዳደራዊ ጉዳዮች አሁን ከህገ መንግስታዊ አንዳንድ ሚዛን የሚደፉ አሉ። ህገ መንግስት ላይ መሻሻል የሚገቡ ጉዳዮች ላይ ሁሉም ጥያቄ የሚያነሳቸው ጉዳዮች አሉ። ህገ መንግስት መሻሻል ጋር ግን እኛ ፖለቲካ ስርዓታችን ጋር ተያይዞ የብሔር ፖለቲካ ያመጣብን ሌላ ጦስ አለ። አዎ ሁሉም ወደ ብሔር ተሰብስቦ ገብቷል። ወደ ጎጠኝነቱ ወደ ምናምን ገብቶ የኔ ማለት ብቻ በስቷል። እንደ ሀገር ግን ለሀገር የሚያስብ ዜጋ እየመነመነ ነው ማለት በሚቻል ደረጃ ማለት ነው። ይሄ በቅርብ ጊዜ ያየነው ነው። በአሰራር ስርዓት ጋር ተያይዞ ለምሳሌ አሁን ወደ ዋናው ጉዳይ ስንመጣ ሰላምን ለማስፈን ዘላቂ ሰላም እንዲመጣ በዜጎች መካከል የሚኖረው በተለይ ጠቅልል አድርገን ስናየው ሰሜኑም፣ ደቡብም፣ ምዕራብም ምስራቅም ክፍል ላይ በርካታ መፈናቅሎች ዜጎች እንደ ዜጎች የማይከበሩበት ሁኔታ ስላለ ነው። ይህንን እንዴት በዘላቂነት መቅረፍ ይቻላል? እንደ ፓርቲያችሁ እንደው ለዜጎች የሚል ጉዳይ እንዴት ነው የምታነሱት? መሀል ላይ ብዙ አንድ ቦታ ላይ ቆየና ከትግራይ ተነስተን አማራ ክልል ከዛ ደግሞ እንግዲህ ቤኒሻንጉል እና ኦሮሚያ ላይ በተለይ በጣም ከፍተኛ የሰላም እጦት የነበረባቸው አካባቢዎች ቤኒሻንጉል ከትላንት ዛሬ ይሻላል ፍጹም ነው ማለት አይደለም። ዞሮ ዞሮ ግን አሁንም የተዳፈኑ እንትኖች አሉ። የተዳፈነ ሰዓት አለ። አሁንም በጣም በጥንቃቄ በተጀመረው መንገድ እና ከዛም በተሻለ በዘላቂ ሁኔታ መፍታት በጣም ጠቃሚ ይመስለኛል። ምናልባት ካልከው ጥያቄም ጋር ሊያያዝ ይችላል፣ ተመልሰን እናየዋለን። ኦሮሚያ ላይ ያለው ችግር አይደል? ኦሮሚያ ላይ ያለው ችግር እኔ እንደ ሀገር በኤሊቱም ደረጃ በመንግስትም ደረጃ በበቂ ችግሩ ተነግሯል ብዬ ከማላምንባቸው ቦታዎች አንዱ ነው ኦሮሚያ። የችግሩን ያህል የጦሱን ያህል የመከራውን ያህል ተነግሮለታል ብዬ ከማላምናቸው ቦታዎች ነው አንዱ ያ ቦታ። ከፍተኛ ችግር፣ ከፍተኛ በደል ነው ያለው። በሁለት ሰይፍ ነው በሁለት ስለት ነው እንትን የሚያደርገው። ማታ ቀን የመንግስት ኃይሎችን አግዝሃል ወይም የመንግስት ወታደሮችን አግዝሃል፣ መረጃ ሰጥተሃል በሚል በሸኔ ወይም ኦሮሞ ነጻነት ሰራዊት ወይ በመንግስት አጠራር ሸኔ በሚባለው ይሰቃያል። ቀን ደግሞ ሲነጋ አይ ማታ ለሸኔ ተብሎ ደግሞ በመንግስት ኃይሎች እና በሁለቱም ሰይፍ እንትን የሚያደርግ እና በቀን ገዥ እና በጨለማ ገዥ ስቃዩን የሚያይ ማህበረሰብ ነው። ይህንን አክኖሌጅ ማድረግ ይገባል፣ በይፋ መናገር ይፈልጋል። ኦሮሞ እኔ እዛ አካባቢ ያለው ማህበረሰብ እንደዚህ ቅርብ ጊዜያት ስቃዩን በልቶ ያውቃል ብዬ አላምንም። ኦፍኮርስ
ብዙ ጉዳዮች ብዙ የብዙ ግዚያት እንትኖች ሊኖሩ ይችላሉ። ይሄን ይሄም አለ ይሄንንም እንዳልኩ ነው። ለምሳሌ ምልክ ከላይ ይወረዱ ወይም ከመሬት ይበቀሉ አይደሉም አይደል? የኛው ልጆች የኛው ወንድሞች ናቸው ታጥቀው እንትን ሲያርጉ የነበሩ ሲመጡም እናስተውሳለን አይደል? አንዳንዶቹ በቦሌ ገብተው አንዳንዶቹ ደግሞ በመቀሌ በኤርትራ ድንበር አቋርጠው በመናቀው መንገድ የመጡ ልጆች ናቸው አይደል? የተወሰኑት በሰላም ተናረቁ የተወሰኑት ደግሞ በልዩነት እና ሲያድግ ይታይ ነበር አይደል? ይሄን በተደጋጋሚ በጣም እንዳሁኑ ሁሉ ፍርሃት ውስጥ ሳይገባ ከስር መሰረቱ በአጠቃላይ የኢትዮጵያ አሁን ምናየው ምስቅልቅል ውስጥ የገባንበት ሁኔታ ካየን እንዴት ነው መፍታት የሚቻለው? አሁን ባለንበት ደረጃ ላይ ሆነን ወደፊቱን መተንበይ ካለብን እንዴት ነው መፍታት የሚቻለው? መልካም እሺ፣ ወደሱ ላይ ልምጣ። እንደው በአንድ ቦታ ላይ ሴንተር አርገን ብዙ ቆይተን ስለነበረ ካቨሬጁን እንዳናሳሳው ሰግቼ ነው ወደዛ እንድንሸፍን የፈለኩት። መፍትሄው ምን መሰለ? አንዳንዱ ለምሳሌ የረፈደ የሚመስል ሁኔታዎች ታያለ። ለምሳሌ አሁን በሰላም ማስተበቁ ሂደት ውስጥ የረፈደ የሚመስል ነገር ታያለ። ለኔ ቀዳሚውና የመጀመሪያው ተግባር መንግስት እንደው አሁን ትቶ በየሚዲያም ገለጣውን ወይ ደግሞ የኮሪደር ልማቱን ምናምን ትቶ ትንሽ ጥሞና ወስዶ አይ ልክ ነኝ ልክ አይደለሁም ብሎ የሚመዝንበት ፋታ ቢያገኝ አይውሽ። አም ኖት ሹር እንግዲህ እኔ አላቸው የላቸውም እርግጠኛ አይደለሁም። ይሄ ለግለሰብ ለቡድን ወይ ደግሞ ምናምን እየነገርኩ አይደለም፣ እንደ ስርዓት ኢቭን እንደ ማህበረሰብም ትንሽ አርቆም ብሎ ይሄርንበት ያለ መንገድ የት ነው የሚያደርሰን የሚለው እንደው ለተወሰነ ጊዜ አላረለም አይነን ጨፈን አርገን መታስብበት ጊዜ ማግኘት የሚፈልግ ይመስለኛል። ሶ ከዚህ ውስጥ የምትወልደው የመጀመሪያውና ቀዳሚው ነገር መሰለ መንግስት ወደ መንግስት ተግባሩ መምጣት አለበት። ቀደም ነገር ያለው ምንድነው የመንግስት ቀዳሚውና ዋና ተግባር የዜጎች እንዳልኩ ነው የቱሪስት መዳረሻዎችን ማልማት አይደል? የማክሮ ኢኮኖሚ ሁኔታን በጣም ሩቅ ሄደህ ማስተካከል and so on ልክ ነው። አንዳንድ ልሂቃን እንትን ምሁራን የለም ኢኮኖሚው ቀላል አይደለም ለሀገር ሰላም ብለው ይከራከራሉ። ብዙም ችግር የለብኝም እሱ ላይ። ቀዳሚውና ወሳኝ ተግባሩ ግን እንዳልኩ የዜጎችን ደህንነት ማስጠበቅ ነው። ለምሳሌ ወታደር ችግረኝ ሲባል ታስተውሳለህ አይደል? በመንግስት ደረጃ አይደል? በኢትዮጵያ ደረጃ ወታደር ችግረኝ ልትል አትችልም አሁን ላይ ሆኖ አይደል? አይደል? because population ሰፊ ነው። ከዛ ውስጥ ሁሉም እንኳን ባይሆን የተወሰነው ወደ ጸጥታ አስከባሪ መግባት ይችላል። and አለን ደግሞ በበቂ አለን በመከላከያ ደረጃ በፌደራል ፖሊስ ደረጃ እንደውም አፈረስ ነው ተባለ እንጂ የክልል ልዩ ኃይል ሁሉ አቋቁመን መከላከያን ጭምር የሚገዳደር የክልል ልዩ ኃይል ሁሉ አቋቁመን ነበር አይደል? አልፎ ተርፎ መከላከያ አይደለም የክልል ልዩ ኃይል ሁሉ አቋቁመን ነበር አይደል? ይሄ በፖሊስ በሚሊሻ እና በመሰል እንደዚህ ብትወስደው በቂ የጸጥታ ኃይል አለው መንግስት። ይሄ ምንድነው የምታረገው? አንድ የደህንነት ተቋማቱ የሚሰሩት ስራ ከችግር ከደረሰ በኋላና ሰው ከሞተ በኋላ ሀዘንተኛ ሆኖ ጥቁር ለብሶ መቀመጥ አይደለም ዋና ተግባሩ አይደል? እስራኤል ውስጥ ምናየው አሜሪካ ውስጥ ምናየው እንደ ሰው አይደል? ማግለጫ ያወጣሉ አይደል? በዚህ አካባቢ እንዳትንቀሳቀሱ እንዲህ ያሉ ትሬቶች ይታዩናል አሉ ብለው ያወጣሉ አይደል? በቃ የነዚህ ተቋማት ገለልተኛ ናቸው። ሪሜምበር እነዚህ ተቋማት ማኒፕሌት አይደረጉም በፓርቲና በዝም ብሎ አንድ እንትን ተነስቶ ማኒፕሌት አያረጋቸው። ለዛ ነው ገለልተኛ ናቸው የሚባሉት። ሶ ለህዝብ ቀድመ ማስጠንቀቂያ በመስጠት አይደል? ኤን ለህዝብ ብቻ አይደለም። ህዝብ ምን ታደርገዋለ? ድንጋይ ይዞ ቢወራወር መሳሪያ ከያዘ ጋር የትም ሊደራረስ አይችልም አይደል? በወንጭፍ ብትወራወር አንድ መሳሪያ ያዘ ሰው ጋር የትም አደርስም አይደል? አንድ ሰባራ ክላሽ ያዘ ሰው ብዙ እንትን ያደርጋል። የለዚህ ደግሞ የመንግስት መዋቅሩ ነው ስራ መስራት ያለበት። ስለዚህ ለእኔ ሁለተኛውና ሶስተኛውን ልተወው ግድ የለም። የመጀመሪያውና ቀዳሚው ተግባር መንግስት ወደ ልቡ ወደ ስራው ወደ ዋና ተግባሩ ያዝልኝ በደም ወደ ዋና ተግባሩ የዜጎችን ሰላምና ደህንነት ወደ ማስጠበቅ መምጣት የመጀመሪያው። እንጨምርበት ካልከኝ እኛን ጨምሮ ፓርቲዎች፣ ግለሰቦች በተለይ ደግሞ እዚህ ሀገር ላይ በጣም ሚስ ያደረግ ነው ቅድም መነሻችን ላይ ነክተን የነበረው የሃይማኖት ተቋማት እና የሃይማኖት አባቶች የነበርንበት የሞራል ከፍታ አለ አይደል? በነገርህ ላይ በእኛ ሀገር ባህል በእኛ ሀገር ትውፊት በህግ አምላክ ከተባለ አይደል
የሚደባደቡ ወገኖች ያቆማሉ። እና አንድ ሰው መጥቶ ሸሽቻንተ ጋ ከጀርባህ ከቆንኩኝ ከፊል ለፊት ሊያጠቃኝ መጣ ሊገል የመጣ ሊመታ የመጣ ሰው አይደለም በሰው ሰው በግንድ ይጠለላል ብሎ ይቆማል አይደል ሰዎች ዙሪያ ከበው እየቀረጹ ሰውን እንደ በቆሎ ያገላበጠ ሲጠብስ እኔ ያንንም ያረጋው ሰው ኦኬ በቃ እንደ ህሊናው ታውሯል ያ ሰው ከሚገለው ሰው የተሻለ አይደለም ዙሪያውን ከበው የሚቀርጹት እና የሚያዩት ሰዎች ለምን ተዋይሉት ይሄ በጣም ይገርመኝ ስለዚህ የሞራል ውድቀትም ውስጥ አለ የሞራል ውድቀት አለ እንደ ማህበረሰብ አንድ አይነት እንትን ውስጥ ገብተናል ይሄንን ከፍ የሚያረጋው ማን ነው መንግስት ይሄን ላርገው ቢል ትንሽ ይቸገራል አይደለም ሊሂቃን ይሄን ላርግ ቢሉ የራሳቸው ሚና ቢኖርም ይቸገራሉ የሃይማኖት ተቋማት እንደምታውቀው ነው 99.8% 99.9% አማኝ የሚባል ነው አይደል በእስልምናውም በለው በክርስትናው ወር በሌላውም በለው አማኝ የሚባል ማህበረሰብ ነው ያለው አይደል እነዚህ ሃይማኖት ተቋማት እንግዲህ በሳምንት አንድ ቀን ቢያንስ በሁለት ሳምንት አንድ ቀን ወይም በወር አንድ ቀን እነዛ ቤተ እምነቶች ጋር ይሄዳል እነዛ ሃይማኖት አባቶች ጋር ይገናኛል በጣም የሚደንቅ እኮ ነው በነገር ላይ ለአንድ ምእመን በየትኛውም በኩል ብትለው ለአንድ ምእመን አንድ ሃይማኖት አባት አለ በዛ በኩል መድረስ በዛ በኩል መነጋገር በዛ በኩል መተማመን በዛ በኩል ሞራል ከፍ ማድረግ ይፈልጋል ኢንዲቪዥዋል አይደል አረ ቤተሰብ ላይ ነው የምትሰራው ሌላ የትም አትሰራው ማገር እንደዛ ተጠራቅሞ ነው ህዝብ ማህበረሰብ የሚሆነው ስለዚህ እነዚህ ተቋማት በገለልተኝነት አረ ባለመነካካት እነዚህን ተቋማት ወደፊት ገፍቶ ማህበረሰብን ሞራል ከፍ ማድረግ ይፈልጋል እምልህ የሚገለውም ሰው የሚሞተውም ሰው ከላይ ከሰማይ ይወረደ ወይም ከምድር ይፈልቅ አይደለም አይደል አንተና ሊነን እኮ እንትን እናረጋው እዚሁ ያለን ኢትዮጵያን ምናልባት ብንቋጠር በሆነ በአምስት በስድስት ቤተሰብ ምናምን ልንገናኝ ምን ይችላል እንደውም አንዳንዱ አይደል ወንድሜን ገደልኩት የምትባባል እህቴን ነው የገደልኳት እህቴን ነው የጎዳኋት የምትባባል እኮ ምንም የተለየ እንትን የለውም አይደል ቻይኖቹ ወይም አሜሪካኖቹ ከኢትዮጵያ ነው የመጣ ነው ይላሉ ዛሬ አንሲስተር ሲቆጥሩ እኛ ደግሞ እዚህ ያለው በጣም ሩቅና ሩቅ ሄዶ እንደዛ ይተደረግ ስለዚህ የሞራል ወደ ሞራል ልዕልና መሄድ አለብን ግን አሁን ያላቸው ነገሮች ራቅ ያሉ ይመስላሉ ተረጅም ጊዜ ይመስላሉ አይደል ቀዳሚውና ወሳኙ ጉዳይ ከነዚህ ሁሉ የትኛው ነው እውነተኛ አካታች ሐቀኛ ከታጠቁም ኃይሎች ጋር ከፖለቲካ ሊሂቃንም ጋር መንግስት ቁጭ ብሎ መደራደር አለበት በቃ አሁን ያዋጣ አይተናል አይደል መንግስት የሚችለውን ያህል ገፋ ያለፉትን 3 4 አመታት ጦርነት ውስጥ ነው ያለው አይደል መንግስትም በተፈጥሮ አላረፈ አይደል እስካሁን ይሄኛውን ነው ይሄን ጥጋስ ይጇለው በቃ አሁን ተስተካክሏል ሲል ግን አጣቀው አይደል የትግራይ ጦርነት እንኳን ባሸናፊ ተሸናፊ እንኳን የተቋጨ ምን ነው እንኳን ስለ ትግራይ አሁንስ ምን ትላላችሁ አሁን ላይ ያለው ደሞ ከፓርቲ ውስጥ ራሱ እርስ በርስ ጉሽማ እየተፈጠረ ነውና ምንድነው እንደ ፓርቲ ያላችሁ ተከክል ነው ይቺኛው ነገር ባጽናውት ያዝልኝ ድርድር በዚህ ሀገር ፖለቲካ ውስጥ ወሳኝ ምዕራፍ ይጫወታል አሁንአዊ ሁኔታችንን ይሄ ይፈታዋል ለረጅም ጊዜ ቀደም ካልኳቸው ሁለት ጉዳዮች ጋር የማህበረሰብን ሞራል ከፍ ማድረግ የመንግስት ወደ ልቦናው ተመልሶ ወደ ስራው መመለስ ወደ መንግስት ስራ ብቻ መመለስ ሌላውም ስራ እንኳን ቢተው አንተ ዝም ብሎ መንገድ ያስተካከለልህ ገበያውን ውጭ ሆነ የቆጣጣጣረው ቢሄድ እነዚህ ሁሉ ህንጻዎች በነገራችን ላይ አዲስ አበባ ውስጥ ያሉ ህንጻዎች መለከላይ ሆነ አይታቸው ተቃለ አዲስ አበባ እንደ አዲስ እንት እንደምጉዳይ ይበቀለ ነው ይመስላል አይደል እርግጠኛ ሆኛ መንገዱ 80-90% ወይንም ለ100 የተጠጋው በግል ባለሀብቶች የተሰራ ህንጻ አይደል ይሄንን ትንሽ መቆጣጣር ብቻ ነው የሚጠበቅበት መንግስት ዝም ብሎ ሰው ደህና ቢሆን በቆሎ እንደዚህ ያረግ በእንትን በዘንቢል ነገር የሽቦ ዘንቢል ይዞ እንደዚህ እየተበሰ መሄድ ልጅ አይታጣቅም እንደዚህ ያረገው እየተንከሳ ቁጭ ብሎ አይደለም ተደላድሎ አይደለም ነገር ተደላድሎማ እሱ ትልቅ እንትን ነው እየተንከሳቀሰ በቆሎ የሚጠብስ እንደዚህ ልጅ አለ አይደል ብዙ ቦታ ታያቸዋል ለዛ ልጅ ሰላም ብትሰጠው 3 4 ቤተሰብ ያሳድራል እንደዛ ያረገ እየዞረ እየተበሰ ሶ የመንግስት ቀዳሚ ተግባሩ ነው አይደል የመጨረሻ ዋናው ጉዳይ ግን አሁን ላለንበት ጉዳይ ደግሞ ሐቀኛ ድርድር ይፈልጋል በቂ ነው በቃ መንግስት ይሄቻለውን ያህል ሄዷል አልሆነም አይደል እንደ ይሄ ያዋርደኛል ካለ ኦኬ ሰክሰስፉል ነው እስከዚህ ድረስ በቂ ነው በቂ ያህል ሰው ሞቷል በቂ ያህል ብዙ ዳር ድንበር የሚያስከብሩ ጀግኖች ወታደሮቻችንን ወጣቶቻችንን በተለያየ አካባቢ ጨርሰናል በቃ ይሄ አንድ ቦታ መቆም አለበት ቁጭ ብለ ተደራደረው ከዚህም ብትሄድ ከዚህም በኋላ 2 አመት 3 አመት ይወስዳል እኔ
እኔ ወታደራዊ ሳይንስ ወይ ምናምን እንደዚህ እንትን የለኝም እንደዛ ተመረም አላቅ ግን እንደ ፎርቹን ቴለር እንትን ባታረግኝ አንድ አሸናፊነት ግን አላገኝም እዚህ ውስጥ መንግስትም የሚችለውን ያህል ቀደም እንዳልከው እጅ ላይ ያለ ነገርም እንትን ቢያረግ እዚህ ውስጥ ሁሉንም አሸናፊ የሚያረገው ቁጭ ብሎ መደራደር ነው ሀቀኛ ድርድር ማድረግ 15000 ሰው 100000 ሰው ሆነን ብታፍስ ትርጉም የለው በዚህ so ድርድር ለኔ ቀዳሚ ጉዳይ ነው ትግራይ ውስጥ ወዳል ነው እንዴ ትግራይ ውስጥ ምልህ ያሳዝናል እንግዲህ ለ50 አመታት እና እንደዛ ገደማ የኖር ፓርቲ ነው በመጥፎም በደግም የሚወሳ ፓርቲ ነው ትፔሌፍ አመጣልን በጎ ነገር አመጣልን ብሎ እንትን የሚያርጉት አሉ የሚያደንቁት and no አመጣብን ብዙ ጦስ ያመጣብን እሱ ነው አሁን ያየነ ያለ ነው ክርቆስና በየቦታ ያለ ፍጅት እሱ ነው አዋላጁ ብሎ እንትን የሚያርጋለ whatever ለኔ ጉዳይ ግን እኔ አሁን እሱ መወቃቀስ ውስጥ መግባቱ ለኔ ብዙ ትርጉም የለው ለኔ ትርጉም ያለው በተለይ በመካከላቸው ያለው ልዩነት በሁለቱ ቡድኖች መካከል አሉ ወይም ህዋት ውስጥ ያለ መስንጠቅ ለምሳሌ በሰሜኑ ጦርነት ወደዚህም ገፍቶ እዛውም ይያለ በጣም ብዙ ትግራይ ወገኖቻችን በከፍተኛ ሁኔታ ተጎድተዋል እስካሁን ድረስ ያልወጣ ማለት ነው በጣም ብዙ ጥቂት አይደለም በእኛ ሀገር ባህል እግዚአብሔር ያጽናህ አይደል መጽናናቱን ያድልህ እንዲህ ያሉ በጎ ቃላት በጣም ያበረታሉ አዘንተኛው በትግራይ ሁኔታ የሚያስተዛዝን ጠፍቶ አንዷ እናት እዚህ ቁጭ ትላለች ሌላው ቤት ሀዘን የደረሰበት በዚህ አልፋል ዘረጽነሽ ይያለ ያልፋል ቤት ሄዶ አይደለም ሀዘን የተደራረሰው በቅርብ ጊዜ በተረዳንት እ ልጆቻቸውን አስክሬን ቀብረው አይደለም እንትን ያደረጉት እንደው ዝም ብሎ ቀለል ያለ እንደው ይሄ እንግዲህ ተመልከት ጣላት በሚሉት እና ወዳጅ በሚሉት መካከል በተደረገ ፍጅት ነው አይደለም እልቂት ነው መቆም ይችል የነበረ ያሁኑ ግን በጎጥ ደረጃ በመንደር ደረጃ በቤት ደረጃ ሊያዋጋም ይችል ነው የመጣው ችግር ሁለቱም ቡድኖች የየራሳቸውን ሰው እየሰበሰቡ ነው ሁለቱም ቡድኖች በተቻለ መጠን የታጠቀ መሳሪያ ያዘ ኃይል አላቸው አረን በነበሩባቸው ጊዜ ተፈርቷል ያኛው ማዕከላዊ ኮሚቴ ያለው ይሄኛው ማዕከላዊ ኮሚቴ ያለው አረን ሁለት ጂያንቶች ናቸው ወይም ሁለት ዝሆኖች ናቸው በእነዚህ ዝሆኖች መካከል በሚፈጠር ግጭት እኔ ለማማዋረት አይደለም ጥንቃቄ ወስደው አንተና እኔም ከታሪክ ተጠያቂነት ለመዳን የመጀመሪያው አክላሽ የመጀመሪያው አጥይት ተዋብላ ወደ አንድ ወገን የምትተኮሰው ጥይት እሷ ብቻ በጣም ብዙ ሺህ ብዙ ሚሊዮን እልቂቶችን ይዛ ትመጣለች ሶ በተቻለ መጠን የሐሳብ ልዩነቶች ይኖራሉ አይደል የትም ማረብ አረ እንኳን ይሄን ያህል ጊዜ የቆየ ፓርቲ ማለት ነው እንዳልኩ ነው ህወሓትን ወቀሰውና አንተን አርገው ብትለይ አንድ መጽሐፍ ሊወጣው የሚችል ወቀሳ ለወቅስ ይችላል አረ አሁን እሱ አይደለም ጉዳይ እንደ ማህበረሰብ ግን በተለየ ማህበረሰብ ካለፈው ጊዜ የበለጠ ሰቆቃ ግን ፊቱ ተደቅኗል ሶ እነዚህ ኃይሎች በተቻለ መጠን ከኃይል አማራጭ ርቀው ቢቻል ሐሳባቸውን ወደ ማቀራረብ ካልተቻለ ደግሞ በሰላም በመለያየት አይደል ሀገሩ 60 ምናምን ፓርቲ ነው እኮ ያለው 107 ደርሶ ነበር ታስተውሳለ የዛሬ 3 አመት አይደል አሁን ወደ 68 እንደዚህ ገደማ ደርሶ አዎ የስም ጥያቄ ይኖራቸዋል ሁለቱም ከህዋት ጋር ነበር የነበሩ እንግዲህ አሁን በዚህ የህግ አስከባሪ አካላቱ ዋና ተዋናይ ይሆናል አይደል የትኛው አሁን ለምሳሌ የክልል ግዛዊ አስተዳደር የሚመራው ማለ የፌደራል መንግስት ጣልቃ ገብነት ሊኖር አይገባም ወይ ምንድነው እንደው እዚህ መሐከል ምንድነው እንደ ፓርቲ የምትታዘቡትና ምንድነው የምታስቀምጡት ኤግዛክትሊ እንግዲህ ይሄን ነው አሁን ምልህ አሁን ከሩቅ መመለስ ምልህ ይሄን የሰነፈረኛ ከሩቅ መመለስ ምልህ ይሄን አሁን ይሄንን ጉዳይ በዚህ ጊዜ ነው ቁጭ አርገህ መትፈታው አይደል ንስቲ መሄድ ይችላል እንደሆነ እርግጠኛ አይደለሁም ንስቲ ብለህ ቁጭ አርገህ ቢቻል በባህል በሴት የበሰሉ ትልልቅ አባቶች አሉ እዚያው የነሱን ስነ ልቦና የሚያውቁት አብራቸው ይኖሩ አይደል ናልባትም ያሳደጓቸው አሉ እዚያው እነሱ ጋር ቁጭ ብለህ በዛው እንዲፈቱት ችግራቸውን እንዲያቀራርቡ በማድረግ አይደል አሁን ላይ የምናየው ነገር የሚያቀራርብ አይደለም የበረጠ የሚያራርቅ ነው
እንደውም አንተን ዝም ካላልክ ይሄኛውን ጉድህን ዘረግፍባለሁ ምናምን ይላል እንዳው መጨረሻ ላይ መጨረሻ ሰባዊም እየሆነ ነው ያለው ኤግዛክትሊ ከትላንት ወዲያ የወጣው መግለጫ አይተ ከሆነ አይደል የክልሉ የጸጥታ ኃይል ከዚህ በኋላ sultanin በኃይል ለመቀማት በሚያደርግ እንትን ውስጥ ዝም ብሎ እንዳያይ አዎ የሚል ጥሪ ቀርቧል አይደል በቃ በር እየተቆረቆረ ነው አይደል ተሳተፈ ደጋግመው ይሄን ብለውን ነበር ተሳውስ እንደሆነ ከሁለቱም ወገን ይሄ ሐሳብ ልዩነት ነው ብዙ እንትን የሚያመጣው ነገር የለም ወደ ኃይል ለምን ይሄዳል ተክላላ ጉባኤ ማረክ ኃይል አይመጣም ይሉ ነበር አይደል አሁን ግን እንትን ያደርጉ እንዳልኩ ነው በጣም ብዙ ሰው ፍለፊት ሆኖ 5000 ሰው ከዛ 5000 ሰው ከዚህ ሲታኮስ ምናም የሚጠብቅ ወይም ያን ለማስተራቅ ሲገባ ምናም የሚጠብቅ ሰው አለ እኔ የመጀመሪያው ክላሽ ጥይት ናት ብዙ ምስክልክል ይዛምት መጣው እኔ እሷ እንዳትተኮስ ነው ጸሎቴ ብዙ ጥይቶች ምናምን አይደለም የመጀመሪያው ጥይት ወደ አንዱ ቡድን ከተተኮሰች በጣም ብዙ እልቂት ይፈጥራል መዋቅሩስ ከታች ያለ ነው አይደል መዋቅሩስ ከታች ያለ ነው እንዳለፈው ጊዜም አይደለም ሰው በተቻለ መጠን ለምሳሌ ፌደራል መንግስቱ ምናልባት እንግዲህ አሁን ትልቁ ችግር መሰለህ የገለልተኝነት ጥያቄ ሊመጣ ይችላል አንዱን ቡድን ይወግናል ወይም አንዱን እንት ሊያርክ ይችላል እንደ ከትላንት ከጦርነት ማግስት ያለ ሁኔታ ያወራን ያለ ነው አይደል እንደ አት ኖርማል ስቴት የነበረ ሁኔታ አይደለም ያወራን ያለ ነው ስለዚህ በዚህ ጊዜ የሚሻል ምን መሰለህ አሁን መሐል ላይ ህብረተሰቡ በከፍተኛ ሁኔታ ሊጎዳ ይችላል ይሄ ነው ዋናው ታሳቢ ሊደረግ የሚገባው መንግስት ደግሞ ዜጎችን የማስቀደም ግዴታ አለው ትክክል ነው እንግዲህ ይሄን ነው እኔ አይ ፕሪፈር ለምሳሌ የሀገር ሽማግሌዎችን በደንብ እዛው አከባቢ ያሉ የሚከበሩ የሚሰሙ አባቶችን መሐል አርጎ ሁለቱን ቡድኖች ለእንትን ለማድረግ መሞከር በተቻለ መጠን ደግሞ ስቲል ምንስማማው ካንተ ጋር ምንስማማው የፌደራል መንግስቱ በዚህ ውስጥ ዳር ቆሞ ቋያውን የመሞቅ ወይም ቋያው አይነካኝም ብሎ ዳር ይመቆም ሞራልም የለውም የህግ አግባብም ነው ብዬ አላምንም ይሄ ግን ነው መልቀላል ላይሆን ይችላል ፌደራል መንግስቱ እንዲህ ያለው ጉዳይ ውስጥ ሲገባ ፌደራል መንግስቱ ጣልቃ ገብቶ አበረደው የመባል እድሉ በጣም ጠባብ ነው የሚሆነው እዚህ ውስጥ ማን አለ መሰለህ ለምሳሌ የአሜሪካ መንግስት በዚህ በተለይ የፕሪቶሪያውን ስምምነት ያፈራረሙት ማለት ነው ከዛ ደግሞ በዋናነት የአፍሪካ ህብረት አይደል እነዚህ ቡድኖችም አሚን እነዚህ ተቋማትም ዝም ብለው ማየት አለባቸው ይሄ አልገምት አይ ነው በጣም የውስጥ ጉዳይ ነው በጣም ዲቴል ነው ሶ የፌደራል መንግስቱ ከፍተኛ ኃላፊነት አለበት የሀገር ሽማግሌዎች ከፍተኛ ኃላፊነት አለባቸው ከዚህ በፊትም ይመላለሱ የነበሩት ሌሎች የቆንስላና ምናምን እንትኖች እንደተጠበቀ ሆኖ የአፍሪካ ህብረትና የአሜሪካ መንግስት መልእክተኞች ግን በተዋረድ ደግሞ እንደዚህ ድርሻቸውን ይወስዳሉ ብዬ ተጠብቃለሁ መልካም እንግዲህ እስኪ ከማጠናቀቃችን በፊት የመጨረሻ መልእክት ምታስተላልፉት ካለ እድል ስጥዎትና ያሱ በጣም አመሰግናለሁ አይ ቲንክ ጥሩ ውይይት ነው ብዬ አምናለሁ ሰዎችም ሐሳብ ይጨምሩበታል እንደዚህ ከሆነ እንደዚህ የሞቀው ውይይት ካለ እኛም ለመምጣት እግራችንን ወደ ኋላ ይሰርቅም ዋናው ጉዳያችን የዜጎች በሰላማቱ የመግባት ዋስትና ነው የጥቃት ቦታው የጥቃት ጊዜው ካልሆነ በስተቀር በአብዛኛው ለጥቃት ተጋላጭ የሆኑ ከባቢዎችና ሁኔታዎች የታወቁ ናቸው ይሄ ኒውክሌር ሳይንስ አይደለም እዚሁ ተወልደን ያደግንና ምናምን በተሻለ መጠን ኢትዮጵያን ፖለቲካ በቅርበት ለሚከታተል ሰው በጣም ግልጽ ነው አይደለም ስለዚህ እነዚህ ተቋማት መጠበቅ አለባቸው መንግስት እንኳን ቸል ቢል እንደ ማህበረሰብ ግን አንዱ ሌላውን ወንድም እህቱን መጠበቅ አለበት አንዱ የሌላኛው ጠባቂ መሆን አለበት እሱ ያለው አረኝ እኔ ያለሁት እሱ ስላለ ነው መባባል በጣም ያስፈልጋል ቀምል ቀላላድ ባንድ ጊዜ እንደዚህ ክሊር አርግህ በቃ አይ በቃ ያሁን ጸርቷል ምትልበት አይመጣም እኔ ያጋጣሚ በጣል ብሎ በጣም የሚጠብቅ ካለ በጣም የዋህ መሆን አለበት ወይም አሁን ያለው ነባራዊ ህነት ያውቅምል ማንን ከይታጸደዋል አረኝ ኦሮሞ ካማራው ተጋብቷል አረኝ ትግሬው ካማራው ተጋብቷል ጉራጌው ከኦሮሞ ተጋብቷል እንደዚህ ሆነ ምንኖርባት ሀገር ናት አይደል ማንን ነው ከየትኛው እንትን ምታረገው ሶ አንዱ ሌላውን ጠባቂ መሆን አለበት እንደ ማህበረሰብ ይሄን መውሰድ አለበት ኤንድ በጣም ጥንቃቄ የሚያስፈልገው አንድ አጽንኦት ሰጥቼ የምናገረው ነገር ሞትን ግን መለማመድ የለብንም እንደ ማህበረሰብ
እልቂትን ሞትን በወንድምህ ላይ በጣም ሩቅ የሚመስል ወለጋ ለምሳሌ በጣም ሩቅ ነበር አይደል? በጣም ብዙ ሰው ሩቅ አርጎ ነበር አይደል? አፍንጫችን ስር ሲመጣ ነው እንደገና በጣም ፊል ይያረግ ነው የመጣ ነው አይደል? የትኛውን ቤት የሚያንኳኳ እልቂትና ሞት ያንተን ቤት ነግላለ መድረሱ ምንም ዋስትና የለም። ጊዜው እንደዛ ነው። በፊት እንደው በጣም ቆይቶ ነበር አይደል? እንደዛ አይነት ነገር የሚከፈለው አሁን እዛው ነው የሚከፈለው። በተሳለቀው በተውከው ቁጥር ልክ ነው አንተን ቤት የሚመጣው። እና በተለይ በሐዘን ደግሞ አንዱ ባንዱ ላይ ባይነሳ አይውሽ በደስታ ልትወት ይችላል አይደል? በሐዘን ግን አንዱ ባንዱ ላይ ባይነሳና መተዛዘኑ መተሳሰቡ ቢኖር በዋናነት ግን ሞትን እንቢ ማለት አለበት። በቃ መልመድ የለብን። አሁን ስንት ሰው ሞተ ማን የሚለው ካልሆነ በስተቀር ሞትን እየለመድነው እየለመድነው 10 ሰው ሞተ አይ የሚያስብል ሁኔታ ላይ ነው ያለነው አይደል? ሁለት መኪና አምስት መኪና ታፈነ ስትባል አይ ከዚህ በፊት ብዙ ስለሰማህ ደና ነው የምትልበት ሁኔታ ነው። ይሄ በጣም ከባድ ነው ማለት ነው። በጣም ከባድ ነው። እኛም እዛው ውስጥ ሮል እየኖረን ነው ማለት ነው። እና ይሄንን እንቢ መባል እንቢ ማለት ይገባዋል ለለህ ነው። በተለይ ከመንግስት አንጻር ደግሞ አሁን ያለው ሁኔታ በድርድር በሐቀኛ ንግግር መፈታት አለበት። ራሳችንን ባላታለላይ ውሻ ሀገራዊ ምክክር ነው በጣም ጥሩ ነው፣ ግን ሩቅ ነው በጣም። አሁን ከሀገራዊ ምክክር ራሱኛ በጣም ሩቅ ነን። በጣም ሩቅ ነው። ብዙ ኪሎ ሜትሮችን ርቆናል ሀገራዊ ምክክር ራሱ ለመድረስ ብዙ። እና ከዛ በፊት መሰራት ያለባቸው ፖለቲካዊ ስራዎች አሉ። ድርድር የሚባል ነገር አለ። ከምክክር በፊት ድርድር አለና እነሱ ቢሰሩ አውሽ ቢያንስ ማህበረሰብ በሰላም ወጥቶ ከገባ ከዛ በኋላ ያለው ደግሞ እንረባረባለን። መልካም አክብሮ እዚህ ስቱዲዮ ድረስ መጥቶ ቃለ መጠይቅ ለመደረግ ፈቃደኛ ስለሆኑ በደግሚ በአድማጭ ተመልካች ስም ላመሰግኖት ወዳለሁ። በጣም አመሰግናለሁ። ተመልካቾቻችን፣ የዛሬው ዕለታዊ ዝግጅታችን በዚሁ ቋጭን። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።